ሰላም ጤና ስለነ የተከብራችሁ የተወዳጅ ተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን እነሆ ተጀምሯል። ከሀገር ውስጥና ከባህር ማዶ ያገኘናቸው መረጃዎች ወደ እናንተ የምናደርስ ይሆናል። ከታተሉ በቅድሚያም ከሀገር ውስጥ መረጃዎች ዜናችንን እንጀምራለን። ጠቅላይ ሚኒስትር አብይ አህመድ ከፌደራልና ከክልል አመራሮች ጋር በመጪው ግንቦት ለሚካሄደው ምርጫ መወያየታቸውን አስታውቀዋል። ጠቅላይ ሚኒስትሩ በውይይቱ የመንግስት የፓርቲ ስራዎችና ኃላፊነቶችን አንድ ተደርገው እንዳይቆጠሩ ግልጽ መለያዎች መቀመጣቸውን ነው የገለጹት። በዚህ ምርጫ የመንግስት ኃላፊነት ሰላማዊ ነጻና ፍትሃዊ ምርጫ እንዲካሄድ ማድረግ ነው ብለዋል። በዚሁ መሰረት የክልል ብሔራዊ መንግስታትም በምርጫው ሂደት ተወዳዳሪ የፖለቲካ ፓርቲዎች ውጤታማ ተሳትፎ እንዲያደርጉ ለማገዝ ቁርጠኝነት ማሳየታቸውንም በትዊተር ገጻቸው አስታውቀዋል። የዓለም አቀፉ የገንዘብ ተቋም IMF የባለሙያዎች ቡድን በሁለት ዙር በገመገመው የተራዘመ የብድርና የገንዘብ ድጋፍ አሰጣጥ ላይ ከኢትዮጵያ ጋር ስምምነት ላይ መድረሱን አስታውቋል። በሶናሊ ጃይን ቻንድራ የተመራው ቡድን ከገንዘብ ሚኒስትሩ አቶ አህመድ ሽዴጋ፣ ከብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ ከገንዘብ ሚኒስትር ዴታው ዶክተር እዮብ ተካልኝ፣ ከምክትል ገዢው ፍቃዱ ሁሪሶና ከመንግስት ከፍተኛ ባለስልጣናትና ከግሉ ዘርፍ ተወካዮች ጋር በበይነ መረብ ተወያይተዋል። በዚህም የIMF የባለሙያዎች ቡድን ከኢትዮጵያ ጋር በሁለት ዙር በመገምገሙ የተራዘመ የብድርና የገንዘብ ድጋፍ አሰጣጥ ላይ መስማማታቸውን ገልጸዋል። ከዚህ ቀደም IMF ለኢትዮጵያ የ2.9 ቢሊዮን ዶላር ብድር ማጽደቁ ይታወሳል። ያንን ተከትሎም ኢትዮጵያ ተቋሙ የተራዘመ የብድርና የገንዘብ መመለሻ ስርዓትን እንዲተገበር የጠየቀ ሲሆን ለዚህም ይረዳ ዘንድም የተለያዩ የፖሊሲ ማሻሻያዎች መተግበራቸውም ይታወሳል። የተቋሙ ባለሙያዎች በሀገር ደረጃ የተተገበሩ ኢኮኖሚያዊና ሌሎች የፖሊሲ ማሻሻያዎችንም የገመገሙ ሲሆን ማሻሻያዎቹ ውጤታማ እንደነበሩም ገምግመዋል። አሁን በባለሙያዎች ደረጃ የተደረሰው ስምምነት ጸድቆ ተግባራዊ ይሆን ዘንድም ለተቋሙ የዳይሬክተሮች ቦርድ ቀርቦ መጽደቅና ከዓለም አቀፍ አጋሮች ከገንዘብ አቅርቦ ጋር በተያያዘ ማስተማመኛ መገኘት ይኖርበታል። ዘገባው የኤፍቢሲ ነው። በቤንሻንጉል ጉሙዝ ክልል የሚገኘውን የጉባ ወረዳ የሚያስተዳድረው አመራር ድርብ አገራዊ ኃላፊነት እንዳለበት ተገንዝቦ መስራት አለበት ሲል የተቀናጀ ግብረ ኃይል አሳስቧል። የጉባ ወረዳ የኢትዮጵያ ትልቁ ፕሮጀክት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ እየተከናወነ ያለበት ስፍራ እንዲሁም ኢትዮጵያን ከጎረቤት ሱዳን ጋር የሚያዋስን ወረዳ ነው። በመተከል ዞን የተከሰተው የጸጥታ ችግር የጉባ ወረዳንም ሰለባ ያደረገ በመሆኑ የግድቡ ግንባታ ሂደት ላይ ስጋት ተፈጥሮ እንደነበረ የተቀናጀ ግብረ ኃይሉ ገልጿል። የተቀናጀ ግብረ ኃይሉ ከፍተኛ አመራር አባላት በወረዳው ተገኝተው የተደረገውን የአመራር ሽግሽግ በማስመልከት የሥራ መመሪያም ሰጥተዋል። የግብረ ኃይሉ ዋና ኮማንድ ፖስት አስተባባሪ ሌተናር ጀነራል አስራት ዴኔሮ በዚሁ ጊዜ እንደተናገሩት ጉባ ላይ የሚከፈለው መስዋዕትነት ትልቅ ነው። የጸጥታ ኃይሉ በዚህ ወረዳ ብዙ መስዋዕትነትን ከፍሏል ብለዋል። አመራሩ ከጸጥታ ኃይሉ በመማር ጉባ ላይ አስተማማኝ ሰላም እንዲመጣ ጠንክሮ መስራት እንዳለበትም አስገንዝበዋል። የወረዳው የአገር ሽማግሌዎችና የውይይቱ ተሳታፊዎችም ወደ ስራ የመጡትን አመራሮች ደከመኝ ሰለቸኝ ሳይሉ ሁሉንም በአንድ አይን በማየት እንዲያገለግሉ ጠይቀዋል። የወረዳው ህዝብም ኢትዮጵያውያን የሰጡት ትልቅ አደራ በመኖሩ ከአመራሩ ጋር በመተባበር አደራውን በአግባቡ ይወጣል ብለዋል። በዘለቂታዊ መንገድ በቡድን በተከናወኑ የአየር ላይ መከላከል ዘዴዎች እንደ አዲስ የሚራቡ የበረሃ አንበጣ መንጋዎች ቁጥር መቀነሱን የዓለም ምግብና እርሻ ድርጅት ፋኦ አስታውቋል። በኦሮሚያ እና በደቡብ ክልል ተከስቶ የነበረው የበረሃ አንበጣ መንጋ በመሬትና በተለይም በአየር ላይ በተከናወነ የመከላከል ስራ የመንጋው ቁጥር መቀነሱን ፋኦ ገልጿል። እንደ ፋኦ ማብራሪያ በደቡብ ኢትዮጵያና በሰሜን ኬንያ የነበረው የዝናብ መጠን መቀነሱ በአካባቢዎቹ ተከስቶ የነበረውን የአንበጣ መንጋ ቁጥር እንዲቀንስ ሌላኛው ምክንያት ነው። አሁን ላይ የተፈለፈሉት እንቁላሎች ቁጥር አነስተኛ በመሆኑና የሚራቡበትም ምቹ ሁኔታ ባለመኖሩ መንጋውን ለመቆጣጠር እንደማያስቸግር ነው ያመላከተው። በአሁኑ ወቅት በኢትዮጵያ ያልተፈለፈሉ የአንበጣ መንጋዎች በኦሮሚያ ክልል በምስራቅ ሐረርጌ በአሪሲና ቦረና አካባቢዎች እንዲሁም በደቡብ ክልል
በደቡብ ኦሞና ኮንሶ አካባቢዎች እንደሚገኙ ከፋው የተገኘው መረጃ ይጥቁማል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። ፕራይም ዜናችን ከፕራይም ሚዲያ ሆነም እንደቀጠለ ነው። እየተከታተላችሁ አብራችሁ ስላላችሁ እናመሰግናለን። ከሀገር ውስጥ ያገኘናቸው መረጃዎች ወደ እናንተ ማድረሳችንን እንቀጥላለን። የፌደራል ቤቶች ኮርፖሬሽን ለትግራይ ክልል መልሶ ማቋቋም የ5 ሚሊዮን ብር ድጋፍ ማድረጉን አስታውቋል። ድጋፉ የኮርፖሬሽኑ ዋና ስራ አስኪያጅ አቶ ረሺድ ከማል ለትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ለትግራይ ክልል ብልጽግና ፓርቲ ከፍተኛ አመራር ዶክተር አብርሃም በላይና ለጊዜያዊ አስተዳደር አመራሮቹ አስረክበዋል። መንግስት ትግራይን መልሶ ለማቋቋም ባደረገው ጥሪ መሰረት ለትግራይ ህዝብ ያለውን አጋርነት ለማሳየት ድጋፉን ማድረጉንም ኮርፖሬሽኑ ገልጿል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በበኩላቸው ድጋፉ በአሁኑ ወቅት ለጊዜያዊ አስተዳደሩ ትልቅ አቅም መሆኑንም ገልጸዋል። የትግራይ ክልል ብልጽግና ፓርቲ ከፍተኛ አመራር ዶክተር አብርሃም በላይ በበኩላቸው በትግራይ መልሶ የማቋቋም ስራ የሁሉም ኢትዮጵያዊ የጋራ ጥረት እንደሚያስፈልገው ገልጸው ሁሉም ዜጎች ለትግራይ ህዝብ አለኝታነታቸውን እንዲያሳዩ ጥሪ ማቅረባቸውን የኢትዮጵያ ዜና አገልግሎት ነው የዘገበው። በኢትዮጵያ ከ50 በላይ በሆኑ ቋንቋዎች ህፃናት አፍ በፈቱበት ቋንቋ እየተማሩ እንደሚገኙ ተገለጸ። ይህ የተገለጸው በአፋር ክልል ሰመራ ከተማ 11ኛው በአፍ መፍቻ ቋንቋ የመናገር ቀን በተከበረበት ወቅት ነው። በመርሃ ግብሩ ላይ ከ8 ያላነሱ ጥንታዊ ጽሑፎች ከየዩኒቨርሲቲዎች የተጋበዙ ምሁራን ቀርበው ገለጻና ውይይቶች ተደርጎባቸዋል ተብሏል። በዋናነት በቋንቋ የመማር ማስተማር ሂደት ውስጥ በአዲሱ የስርዓተ ትምህርት ስርዓት አማካኝነት በየአካባቢው የሚካሄዱ የመማር ማስተማር ሂደቶች ቋንቋዎችን የማበልጸግና የማልማት እንዲሁም የመጠበቅ ስራዎች ተጠናክሮ መቀጠል ይገባዋል ተብሏል። ከዚህ ጋር በተያያዘ ሁሉም የኢትዮጵያ ቋንቋዎች በተለያየ ውጫዊ ተጽዕኖዎች ውስጥ ያሉ መሆናቸው ተጠቅሷል። በመሆኑም የመጥፋት አደጋ ሩቅ ስለማይሆን ከወዲሁ ክትትልና ድጋፍ እየተደረገባቸው እየበለጸጉ እየለሙና እያደጉ እንዲሄዱ የማበረታታት ስራ መስራት እንዳለበት በእለቱ ስለ አፍ መፍቻ ቋንቋ ግንዛቤ ሊሰጡ በሚችሉ ጥናታዊ ጽሑፎች ያቀረቡ ምሁራን አሳስበዋል። መረጃው የባህልና ቱሪዝም ሚኒስቴር ነው። አሁን ደግሞ ከባህር ማዶ ዳገኘናቸው መረጃዎች እንሻገር። መሐመድ ባዙም የኒጀር ፕሬዝዳንታዊ ምርጫን ማሸነፋቸው ተሰምቷል። የእርሳቸው መመረጥ በኒጀር በዲሞክራሲያዊ መንገድ ከተመረጡ መሪ የስልጣን ሽግግር ሲደረግ የመጀመሪያ ያደርጋቸዋል ተብሏል። የሀገሪቱ ምርጫ ኮሚሽን እንዳስታወቀው ባዙም ምርጫውን ከ55% በላይ በሆነ ውጤት አሸንፏል ብለዋል። ተቀናቃኛቸው የቀድሞ ፕሬዝዳንት መሐማኒ ኦስማን ምርጫው የተጭበረበረ ነው ሲሉ ቅሬታቸውን አሰምተዋል። የኦስማን ደጋፊዎች ምርጫው ፍትሃዊ አለመሆኑን ለመግለጽ የተቃውሞ ሰልፍም ወጥተዋል። መሐሙድ ባዙም የኒጀር የቀድሞ የሀገር ውስጥ ጉዳይ ሚኒስትር ነበሩ። ኒጀር በአሁን ጊዜ ከድህነት አረንቋ ለመውጣት እየታተረች ያለች የዓለማችን ድሃ ሀገር ናት። የቢቢሲ ዘገባ እንደሚያሳየው ለአዲሱ ተመራጭ ፕሬዚዳንት መሐሙድ ባዙም እንደ ሌሎቹ መሪዎች በሳህል ቀጠና የሚንቀሳቀስ እስላማዊ ታጣቂ ቡድን ፈተና ሊሆንባቸው ይችላል ብለዋል። በጊኒ በያዝነው ወር በሀገሪቱ ያገረሸውን የኢቦላ ቫይረስ ለመቆጣጠር የክትባት ዘመቻ ተጀምሯል። በሀገሪቱ ደቡባዊ ክፍል ላይ ዳግም የተከሰተውን ወረርሽኙን ለብዙ ሰዎች ህልፈት ምክንያትም ሆኗል። ይህንንም ተከትሎ የክትባት ዘመቻው የተጀመረ ሲሆን ቅድሚያ ለጤና ሰራተኞች እንዲሁም በኢቦላ ከተያዙ ሰዎች ጋር ንክኪ ለነበራቸው ሰዎች እንደሚሰጥም ነው የዓለም ጤና ድርጅት በመግለጫው ያስታወቀው። በጊኒ በየካቲት ወር 4 ሰዎች በበሽታው ተይዘው እንደነበርና 5 የሚሆኑት ደግሞ መሞታቸው ሪፖርት መደረጉ ይታወሳል። ኢቦላ ከ2013 እስከ 2016 በጊኒ፣ ላይቤሪያ እና ሴራሊዮን 11300 ሰዎችን ለህልፈት መዳረጉንም እንዲሁ ይታወሳል። ዘገባው የኦል አፍሪካ ዶት ኮም ነው። በተያያዘ በኮቫክስ እገዛ የተደረገበት የመጀመሪያው የኮሮና ቫይረስ ክትባት ጋና ደርሷል። ኮቫክስ ለጋና
600,000 መጠን ያለው ኮሮና ቫይረስ ክትባት መስጠቱንም ነው ያስታወቀው። ክትባቱ በብሪታንያ የበለጸገው ኦክስፎርድ አስትራዜኒካ ክትባት ነውም ተብሏል። ጋና የኦክስፎርዱን የአስትራዜኒካ ክትባት ስትቀበል ከአፍሪካ የመጀመሪያዋ ሀገር መሆናለች። በቀጣይ ቀናትም የመጀመሪያው ዙር የክትባት ድጋፎች እንደሚቀጥሉ በአፍሪካ ቀጠና የዓለም ጤና ድርጅት አስታውቋል። ዘገባው የሮይተርስ ነው። ኦማን ለሚቀጥሉት 15 ቀናት ኢትዮጵያን ጨምሮ ከ10 አገራት ወደ ሀገሯ የሚገቡ ዜጎችን ማገዷ ተሰምቷል። ከ10ቱ ሀገራት 8ቱ ከአፍሪካ መሆኑም ተሰምቷል። ክልከላው የተጣለባቸው የአፍሪካ ሀገራት ሱዳን፣ ደቡብ ሱዳን፣ ናይጄሪያ፣ ታንዛኒያ፣ ጋና፣ ኢትዮጵያ፣ ጊኒና ሴራሊዮን መሆናቸውም ታውቋል። ከአፍሪካ ውጪ ገዳው የተጣለባቸው ሀገራት ብራዚልና ሊባኖስ መሆናቸውም ተሰምቷል። ኦማን ከዚህ ውሳኔ ላይ የደረሰችው በተለይም ከምስራቅ አፍሪካ ወደ ሀገሪቱ የሚገቡ ዜጎች በአብዛኛው በኮሮና ቫይረስ መያዛቸውን ተከትሎ ነውም ተብሏል። የሀገሪቱ ጤና ጥበቃ ሚኒስትር እንዳስታወቀው በዚህ ወር ብቻ በቫይረሱ ከተያዙ ሰዎች 18% የሚሆኑት ከምስራቅ አፍሪካ የመጡ መሆናቸው ተነግሯል። ክልከላው ከተጣለባቸው ሀገራት ታንዛኒያ ከግንቦት ወር ጀምሮ በቫይረሱ የተያዘ ሰው አላስመዘገበችም። ፕራይም ዜናችን ይህንን ይመስል ነበር። እየተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ከቀሪው የፕራይም ሚዲያ ዝግጅቶች ጋር መልካም ጊዜን እየተመኘን እኛ ከወዲሁ ተሰናበትን። ቸር ጊዜ